ሰላም ጓደኞቼ እንዴት ናችሁ? ዛሬ ማሳያችሁ IMEI ነምበራችን እንዴት አድርገን እንደምንለውጥ ነው። በመጀመሪያ ገብተን እስቲ ኦሪጂናል IMEI ነምበሩን እንግባ። እንደምታዩት 041 ነው IMEI ነምበሩ ማለት ነው። እንግዲህ አሁን ቀይረን ነው የምናየው። በመጀመሪያ ድጀምር የምናደርገው IMEI ከምታውቁት ሞባይል ላይ ሊሆን ይችላል ወይም ደግሞ IMEI ጄነሬት ማድረግ ያለ ከሱ ላይ ይሄን ኮፒ ታደርጉና አሁን ለምሳሌ ኦኬ ይሄ ለካ የመጀመሪያ ነው። አሁን ለምሳሌ ይሄን አሁን የጓደኛዬ ሞባይል IMEI ነምበር ነው። እንዴት አድርጌ በሱ IMEI ነምበር አሁን እንዴት አድርጌ እንደምጠቀም አሳያችኋለሁ። በመጀመሪያ IMEI ጄነሬተር ውስጥ እንገባለን። ከዛም በመቀጠል ይሄን አፕሊኬሽን በጣም ጎርጎሮ እዚህ ጋር ጄነሬተር አለ። በጣም ደስ የሚል ነው። ፎን IMEI ነምበሩ እዚህ ጋር ጄነሬተር አለ። ጄነሬት ማድረግ ትችላላችሁ። እኔ ግን አናላይዝ ላይ ክሊር እለውና ኮፒ አድርጌ ፔስት አደርገዋለሁ። አናላይዝ ስለው እዚህ ጋር ቼክ ዲጂዝ ኮሬክት IMEI ሉክስ ቫሊድ ሆኗል መጠቀም ትችላለህ እያለኝ ነው። እሺ እንግዲህ እስቲ ሌሎች ቁጥሮች ቀንሰን እንደምታዩት ቼክ ዲጂትስ ኖት ኮሬክት እያለ ነው ማለት ነው። እዚህ ጋር እንደምታዩት ከሆነ ማለት ነው። ስለዚህ አሁን ለምሳሌ የመጀመሪያውን ባስገባው ያው እዚህ ጋር ኮሬክት ይላችኋል። እሺ ከዚህ ትወጣላችሁ። ከዛ በኋላ ኤክስፖርት ኢንስቶለር አፕሊኬሽን የግድ መኖር አለበት። አሁን እንደምታዩት እኔ ጭኜዋለሁ። ኤክስፖርት አክቲቭ ሆኗል። ሞዴል ላይ ትገቡና እዚህ ጋር IMEI ቼንጀር የሚለውን እንደዚህ ታበሩታላችሁ ማለት ነው። ከዛ ትወጣላችሁ። ከዛ በመቀጠል ምንድነው የምታደርጉት? ይሄው IMEI ቼንጀር የሚለው ውስጥ ትገባላችሁ። እዚህ ጋር እንደምታዩት እዚህ ጋር ከረንት IMEI ነምበሩ ስንት ነው? መጨረሻው 041 ነው። ቅድም ያሳያችሁ ማለት ነው። ዲያል አርግቼ አሁን ያንን የሆነ ጓደኛ ያልኩትን ይሄንን ፔስት አርግቼ ላሳያችሁ። ከዛ በኋላ ያው አፕላይ ሪቡት ቱ አፕላይ ሴቲንግ ሪቡት ይሆንላችኋል። አፕላይ ሴቲንግ ከዛ እንነካለን። ይሄንን አፕላይ ሞድ ላይ እናደርገዋለን። አፕላይ ሞድ ላይ ሆነ። ከዛ በመቀጠል አፕላይ ሞዱን እናጠፋዋለን። ከዛ በቀጥታ IMEI ነምበሩ ይቀየርልናል ማለት ነው። እንግዲህ በእንደዚህ አይነት መልኩ ቴሌ ዘጋብንን ሞባይል ሊሆን ይችላል ወይም ደግሞ ከውጭ የሚመጡልን ሞባይሎች ሊሆን ይችላል። ግን ለህገ ወጥ ነገር አትጠቀሙበት ቻላችሁ መጠን። ከዛ ዲያል ስናደርግ እንግዲህ አይታችሁት ከሆነ ቀይሮታል ማለት ነው። በሚክስ ሰክሰስ ሆኗል። አመሰግናለሁ። እንግዲህ ለዛሬ ላሳያችሁ የፈለጋችሁት ይሄን ነው። IMEI ጄነሬት እንዴት እንደምታደርጉ IMEI እንትናችሁ እንዴት ቼንጅ እንደምታደርጉ ነው ያሳያችሁ። እንግዲህ በሚቀጥለው ቪዲዮ እስከምንገናኝ ድረስ ላይክ፣ ሰብስክራይብ፣ ኮሜንት ማድረግ እንዳትረሱ። ቴንክ ዩ። አመሰግናለሁ።